ሰላም ጋይስ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ ደግሞ ፓርት 3 ኤክሴል ቱቶሪያል ይዤላችሁ መጥቻለሁ። ፓርት 3 ላይ የምናየው ምንድነው worksheet ምንላቸው ፓርት 1 ላይ አክቹአሊ ትንሽ ሜንሽን አድርገናቸው ወይም አንስተናቸው ነበር። worksheet ምንላቸው እዚህ ጋር የምታዩት ማውዙ እንደምታዩት እዚህ ጋር ያሉት እንደምታዩት 1 2 3 4 worksheetዎች አሉን ማለት ነው። ስለዚህ እነዚህን worksheetዎች ከስተማይዝ እያደረግን ያለን ከስተማይዝ ስል ምን እያልኩኝ ነው? ለምሳሌ የworksheetaችሁን ስም እንዲሁም ደግሞ የworksheetaችሁን ኮፒ ሙቭ ዲሊት የምታደርጉበት እንዲሁም ደግሞ ፎርማት የምታደርጉበትን ወይ በዚህ ቪዲዮ ላይ አብረን የምናይ ይሆናል። ለአሁኑ በኢምፕቲ ወይም ደግሞ በባዶ ኤክሴል አሳያችኋለሁ ማለት ነው። ስለዚህ worksheet ላይ እንሰራለን። ፓርት 1 ላይ እንዳልኳችሁ worksheet ማለት አንድ worksheet በሺዎች የሚቆጠሩ ሴሎችን የያዘ እናንተ የምትሰሩበት ወይም ደግሞ ፋይላችሁን ኮንቴንታችሁን የምታስቀምጡበት እንደ አንድ ደብተር ለምሳሌ ትምህርት ቤት ስትሄዱ የተለያየ አይነት ሰብጀክት ትማራላችሁ። እነዚህን የተለያየ አይነት ሰብጀክት ተማራችሁበትን ለምሳሌ ባዮሎጂ፣ ሂስትሪ፣ ጂኦግራፊ ኦር ማቴማቲክስ፣ ፕሮግራሚንግ፣ ኤክሴል ቱቶሪያል የተለያየ አይነት ትምህርት የምትወስዱበትን የተለያየ ደብተር አላችሁ። 5 ደብተር ካላችሁ እነዛን 5 ደብተሮች በአንድ ባግ ውስጥ ነው የምታስቀምጡት። ስለዚህ ጀስት ላይክ እንደዛው ሁላ አንድ ኤክሴል የተለያዩ አይነት ሺቶችን ሆልድ ሊያደርግልን ይችላል ማለት ነው። ስለዚህ እዚህ ጋር እንደምታዩት አሁን ከረንትሊ እየሰራውበት ያለው ወይም ደግሞ እየጻፍኩበት ያለው worksheet ስሙ sheet 1 ይባላል ማለት ነው። ተጨማሪ ሌሎች አንድ ኤክሴል ላይ ለምሳሌ የተለያዩ ዳታዎችን መያዝ ግን የሚገናኙ ነገር ግን የተለያዩ ዳታዎችን መያዝ ከፈለጋችሁ አዲስ ኤክሴል ክሬት ከማድረግ ይልቅ እቺን ፕላስ አይከን ክሊክ በማድረግ አዲስ worksheet ክሬት ማድረግ እንችላለን ማለት ነው። ለምሳሌ እቺን ፕላስ አይከን ክሊክ ሳደርግ እንደምታዩት ሌላ ተጨማሪ አዲስ ሺት ክሬት ያደርግልኛል ማለት ነው። ሌትስ ሴይ ፕላስ ስለዚህ አዲስ ሺት ክሬት ለማድረግ የፕላስ አይኮኗን ክሊክ ማድረግ ትችላላችሁ። ሺቶችን ክሬት ያደርግላችኋል። ሺት 1 2 3 4 እያለ ይቀጥላል ማለት ነው። ስለዚህ እነዚህ የተለያዩ ሺቶች ላይ ተቀራራቢ ወይም ደግሞ የሚገናኙ ተመሳሳይ ዶክመንት ካላችሁ እዚህ ላይ ስቶር ማድረግ ትችላላችሁ። መጀመሪያ ያለው ሺት 1 ላይ ነው። ለምሳሌ እዚህ ላይ ሌትስ ሴይ የሪፖርት ማስቀመጥ ከፈለኩኝ ወይም ደግሞ ሰራተኛ ሪፖርት ማስቀመጥ ከፈለኩኝ ሺት 1 ላይ የሰራተኞችን ሪፖርት ማስቀመጥ ይችላልው ማለት ነው። ስለዚህ የሚገናኙ ተመሳሳይ የሆኑ ሺቶችን ማስቀመጥ ይችላልችሁ ማለት ነው። ለምሳሌ ይሄንን የኤምፕሎይ ወይም ደግሞ የሰራተኛ ሺት ካልኩት እዚህ ጋር መታችሁ ምን ማድረግ ይችላልችሁ? ሺት 1 የሚለውን ምን ማድረግ ይችላልችሁ? ወደ ፈለጋችሁበት ኔም ከስተማይዝ ማድረግ ይችላልችሁ ማለት ነው። ስለዚህ ሺት 1 የሚለውን ኔሙን ለመቀየር ወይም ደግሞ የምትሰሩበትን ሺት ኔም worksheet ለመቀየር ከፈለጋችሁ ጀስት ራይት ክሊክ አድርጋችሁ ሪኔም የምትለውን ክሊክ በማድረግ ወደ ፈለጋችሁበት ኔም ምን ማድረግ ይችላልችሁ? መቀየር ይችላልችሁ ማለት ነው። ስለዚህ ኤምፕሎይ ሪከርድ ማለት ይችላልው ማለት ነው። ስለዚህ ኤምፕሎይ ሪከርድ ብላችሁ ሪኔም ማድረግ ይችላልችሁ። ቀጥሎ ደግሞ ያለውን ደግሞ ለምሳሌ የተማሪ ዳታ መያዝ ከፈለኩኝ ስቱደንት 1 or ዳታው ከስቱደንት ጋር የተገናኘ ዳታ ከሆነ ይሄኛው ደግሞ ወደ ስቱደንት የስቱደንት ሪከርድ መሆኑን ለመግለጽ ከፈለኩኝ ሺት 3 የሚለው ወደ ምን መቀየር ይችላልችሁ? ስቱደንት ሪከርድ ማለት ይችላልችሁ። በመቀጠል ኢንተር ክሊክ ስታደርጉ ቀጥታ ሪኔም ያደርግላችኋል ማለት ነው። ስለዚህ እናንተ የፈለጋችሁትን ሺት የፈለጋችሁት አማውንት ክሬት ያደርጋችሁ እነዛን ሺቶች ሪኔም በማድረግ ተመሳሳይ የሆኑ ዳታዎችን በአንድ ኤክሴል ላይ ምን ማድረግ ይችላልችሁ? ማስቀመጥ ትችላላችሁ ማለት ነው። እዚህ ላይ ሺት 1 ላይ የፈለጋችሁትን ኮንተንት መጻፍ ትችላላችሁ። ሺት ወይም ደግሞ ኤምፕሎይ ሪከርድ 1 ላይ የጻፍኩት ከኤምፕሎይ ሪከርድ አይ ቲንክ ስቱደንት ሪከርድ ጋር ምንም አይገናኝም ማለት ነው። ነገር ግን ጀስት ግሩፕ ለማድረግ እንዲመቸን ይሄንን መጠቀም worksheet መጠቀም እንችላለን። ከዛ ባለፈ worksheetዎችን ዲሊት ማድረግ ከፈለጋችሁ በቀላሉ ራይት ክሊክ አድርጋችሁ ዲሊት የሚል ኦፕሽን አለ፣ ዲሊት ማድረግ ትችላላችሁ። ከዚህ ባለፈ ደግሞ የስ ኮንተንቱ ይጠፋል ዲሊት ስታደርጉት እዚህ ላይ የጻፋችሁት ኮንተንት ይጠፋል ነው የሚለው አር ዩ ሹር ይላል። ዲሊት የምትለውን ክሊክ ስታደርጉት እንደምታዩት በቀላሉ worksheetዎችን ዲሊት ማድረግ ትችላላችሁ ማለት ነው። ከዛ ባለፈ ደግሞ worksheetዎችን በፈለጋችሁት ከለር አሬንጅ ማድረግ ትችላላችሁ። ሌትስ ሴይ ስቱደንት ሪከርድ የሚለውን ራይት ክሊክ አድርጌ ታብ ከለር የሚል አለ። ታብ ከለርን ክሊክ ካደረኩኝ በኋላ ወደ ፈለኩት ከለር ወይም ደግሞ ለማስታወስ ወደሚመቸኝ ከለር ቼንጅ ማድረግ ትችላላችሁ። ወደ ሰማያዊ ቼንጅ አድርጌዋለሁ። ሺት 4 ደግሞ ራይት ክሊክ አድርጋችሁ ታብ ከለሩን ምን ማድረግ ትችላላችሁ? ሜቢ ቢጫ ማድረግ ትችላላችሁ ማለት ነው።
ቢጫ ሴት ማድረግ ቻላችሁ ማለት ነው። ሲምፕሊ ኦርጋናይዝ ለማድረግ እንዲመቸን ነው ማለት ነው። ስለዚህ በዚህ መልኩ ምን ማድረግ ቻላችሁ ወርክሺቶችን ሪከርድ ማድረግ ማነው ኦርጋናይዝ ማድረግ ቻላችሁ። ከዛ ባለፈ ራይት ክሊክ አድርጋችሁ ሌላኛው ምንድነው አይ ሚን ራይት ክሊክ ማድረግ አይጠበቅባችሁም። ጀስት ሪከርዶች ወርክሺቶችን ከአንድ ቦታ ወደ ሌላ ቦታ shift ማድረግ ቻላችሁ ማለት ነው። ሌትስ ይሄን ስቱደንት ሪከርድ የሚለውን መጨረሻ ላይ ማድረግ ከፈለኩኝ ጀስት ሌፍት ክሊክ ሆልድ አድርጌ ይዤ ምን ማድረግ ቻለው ወደ መጨረሻ ላይ ማድረግ ቻለው ማለት ነው። ስለዚህ በዚህ መልኩ አጀስት ማድረግ ቻላችሁ። ሺት 5 መጨረሻ እንዲሆንልኝ ከፈለኩኝ ይዤ ወደ መጨረሻ ላይ ድሮፕ ሳደርገው ወደ መጨረሻ ላይ ድሮፕ ይሆንልኛል ማለት ነው። ስለዚህ በዚህ በቀላሉ በዚህ መልኩ አሬንጅመንቱን ወይም ደግሞ አሬንጅ የምታደርጉበትን ወይ ፊክስ ማድረግ ቻላችሁ። ከዛ ባለፈ ወርክሺቶችን ግሩፕ ማድረግ ቻላችሁ። ግሩፕ ማለት ምንድነው በአንድ ቦታ ማዋቀር ማለት ነው። ለምሳሌ ሺት 5 እና ሺት 4ን በአንድ ግሩፕ ማድረግ ከፈለኩኝ መጀመሪያ ሺት 5ን ክሊክ አደርጋለሁ። በመቀጠል ኪቦርዳችሁ ላይ ኮንትሮል ይዛችሁ ሺት 4ን ክሊክ ታደርጋላችሁ። አሁን ሁለቱን ክሊክ አድርጌያለሁ። በመቀጠል ራይት ክሊክ ታደርጉና ምን ማድረግ ቻላችሁ ግሩፕ ማድረግ ቻላችሁ ማለት ነው። አክቹአሊ ኮንትሮልን ስትነኩ ባይ ዲፎልት ምን ይሆናሉ ግሩፕ ይሆናሉ ማለት ነው። ስለዚህ ሺት 4ን ክሊክ አድርጌ ከእንደገና ኮንትሮል እንጂ ሺት 5ን ክሊክ አደርጋለሁ። ራይት ክሊክ አደረጋችሁት አን ግሩፕ ማድረግ ቻላችሁ። እነዚህን ሁለት ሺቶች አን ግሩፕ ማድረግ ቻላችሁ ማለት ነው። ስለዚህ ኢቭን ወርክሺቶችን ግሩፕ ኤንድ ኦልሶ አን ግሩፕ ከለር መቀየር ቻላችሁ፣ ሪኔም ማድረግ ቻላችሁ፣ ዲሊት ማድረግ ቻላችሁ። ኮፒ አድርጋችሁ አጌን እዚህ ጋር እንደምታዩት ሙቭ ኤንድ ኮፒ የሚላለ ኮፒ ማድረግ ቻላችሁ። የተለያዩ ኦፕሽኖችን ፐርፎርም ማድረግ ቻላችሁ ማለት ነው። ስለዚህ እነዚህ ቤዚካሊ ወርክሺት ላይ ፐርፎርም ማድረግ የምትችሏቸው ኦፕሬሽኖች ናቸው። ቀጣይ ቪዲዮ ላይ ደግሞ በቀጣይ ታይትል መለሳለሁ። ጀስት ሰርፕራይዝ ለማድረግ ያህል ቀጣይ አብረን የምናየው ቱቶሪያል ፎርሙላስ ኤንድ ኦልሶ ፈንክሽን የሚለውን አብረን እናያለን። በጣም ኢንተረስቲንግ እና አስፈላጊ ኤክሴል ላይ በጣም አስፈላጊ ከሚባሉት ውስጥ አንደኛው ፎርሙላ እና ፈንክሽን ናቸው። ስለዚህ ፎርሙላ እና ፈንክሽን የሚሉትን ኔክስት ቪዲዮ ላይ እናያለን። ቀጣይ ቪዲዮ እስከምንገናኝ በዚሁ ሰናበታችኋለሁ። የሌሎች ፓርቶችን ቪዲዮ ዲስክሪፕሽን ስር ወይም ደግሞ ኮሜንት ሴክሽን ላይ አስቀምጥላችኋለሁ። ገብታችሁ ቼክ ማድረግ እንዳትረሱ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ቻው።